هوي سلام يدير سباتشو سكاي نابكارا واي واي يالا شوال كسو اسراتون بكراتون سركاتشوال بيرجمان كان ارجموشنا شويلا عمز شنغالا متنجر عندبت زغالكي نت العالم سو مسكين وشالو بغر بيتو تشاكو بيتو تشاكو ملمن يافرو سو تشالو ملاساكو كالصومة كسراتشو او لزنو عندبت ساتنو يفترتن روتيا قتلا بسوان يا سنياكو كم غباكو كفلو يسطو ناكو ترفواكو يسطو تايدلو ما كميلو سوالو عمد مينسن سوالو ልባቸው ግን ሽፍታ ነው ልባቸው ግን በትዕቢት ተይዟል ልባቸው ግን በስስት ተይዟል ፊትህን ታጠብ ማለት በንስሐ እንባ ታጠብ ማለት ነው ስለ ኃጢአት አልቅስ ማለት ተቀባ ማለት ፍቅር ይዘጸልይ ጾም ማለት ፍቅር የሌለው ጾም ፍቅር የሌለው ጸሎት انبقى يلي اللون الساعة وديك زاوير ايارك يا اماما ميديان رأيي عشان የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንን መጠበቅ መካከላችን ላይ ይገኛሉ። ቀጥታ ወደ ሊቀ ትጉሃን ወስዳቸዋለሁ። በስመ አብ
وولد ومنفس قدوس أهدو أملاك آمين. يتكبروا أباتاتشن يزه تلاقو كاتيدرال والناس تداداري يتكبراتشو كروكم كاكربم بقدوس ميكائيل ترادينت بدنجل مريم أمالاجنت بمداني عالم شرنت بزي سفراي تغنياتشو إغزاوية اللجوش مئمنان اندمن كرماتشو إغزاوية راملاكاتشن لزي چلت لزي سال يادر رسن يسوه السبن لقول عملاكاتشن كبر مسغان عيدر رسو يزاريو يتمرتاتشن رئيس صدقين يميرابونا يميتامو بزوان ناتشو وهو بمتأمات أهلن بمرام عالتبالم بزيان زمن رهابي هون عالي جن يهلن نايوها مرابنا متأمات عيد اللم اونتن ترابا اللاتشو اكزيابيهرن ترابا اللاتشو إلا اكزيابيهرن يميرابو እግዚአብሔርን የሚጠሙ ብዙአን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 6 አው ጽድቅን የሚራቡ ጽድቅን የሚጠሙ ለዚህ ነው አባቶቻችን እነ ሙሴ እነ ኤልያስ እነ ዕዝራ ሌሎች نبيات باتك على عرباك عربا ليليت بمسوم عملاك عجونا قين توتال بمبلنا بمتت بدانسنا بجفرا اكزيابيهرن عقين يميل يلم بنو زمن نسحا قبوس يبان على سمان بلو بلتو تأتتو مدير عفوان كفتا واتتاكشو موتو نو يميل اكزيابير يمرتو اكزيابير يتقرو يكزيابير سوقين نوه مركب سرطو دنوان لوت ام كهاتيات كتما ششتو عملتوال بسومنا بسروت مدانا الله بسومنا بسروت هيوت الله كاكزابير غاري مينو رسوك سألوتا نوشناتش كاكزابير غاري مينو رسوك سومن نوشناتش كاكزابير غاري مينو رسوك لكزابيري قزالو اكزابيرين يامركالو يمنا ملكه اغزيابير كلاتشنن يباركن يمن نقزالت يمن نبرككلت يدنقل مريم ليج يسوس كرستوس عمراتشنن يسرسبلن لباتشنن يكفتلن لزنون قديه بزو زي ليبو لالنده ومسكيني لان لبام لاكده لنده يمياسبو بزو عناتشو حسابات جونقان تلقلو إنما ناكو من مزاواتوت لما نو من ساتو لما لو ديقمو يلوكو أسوان جيل مراف أسرارات قطر أسرارو لتلاي يملس اللنال لما نو من ساتو إنما ناكو من مزاواتوت مسا إرات بعد الرك جيزيهيلا قندشوكي عنكاسوكي እውሮች ምንም የሌላቸው ነዳያንን ጥራ ለነሱ ምጽዋትን ስጥ በመድር የሚከፍሉ የላቸውምና በሰማይ ብዙ ተሆናለ በዳግም ትንሳኤ ይከፍሉሃል ይላል ልብስ ለሌላቸው ልብስ ምግብ ለሌላቸው ምግብ
የሚጠጡት ለሌላቸው ለሚጠጡት ነገር መስጠት እግዚአብሔር እኮ ለጽድቅ በቀስቃዛው ውሃ ዋጋ እንድታገኙ አድርጓል። አንዳንዶች ምጽዋት ያጸድቅም የሚሉ አሉ። ግን ጌታ አላለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምራችሁ ማንበብ ነብይን በነብይ ስም ጻድቅን በጻድቅ ስም የተቀበለ በነብዩ ስም ወይም በጻድቁ ስም ቀስቃዛ ውሃ ቀርቶ የሰጠ ዋጋው አይጠፋበትም ይላል። በምንድን ነው የተማረው? በላያስ በጥርኝ ውሃ እኮ ያዕቆብ መልእክት ምዕራፍ 5 ቁጥር 1 ጀምራችሁ በደንብ አንብቡት። እናንተ ሀብታሞች ዋይ ዋይ ያላችሁ አልቅሱ፣ ስለሚደርስባችሁ ጭንቅና መከራ። ምክንያቱም በኋላ መከራከር ስለማይቻል አመጽ፣ ሽንገላ የምትናገር አንደበት ትዘጋለች። ቋይ ታርቄ ቋይ ንስሐ ገብቼ ቋይ ያለኝን ሰጥቼ ልምጣ ማለት አይቻልም። ዛሬ በብርሃን ሳላችሁ፣ ዛሬ መናገር ስትችሉ፣ ዛሬ መስጠት ስትችሉ፣ የመዳን ቀን ዛሬ ነው። ደስ ይበላችሁ፣ ከሞትም በኋላ አይደለም። እናንተ ሀብታሞች ስለሚደርስባችሁ ስቃይና መከራ ዋይ ዋይ እያላችሁ አልቅሱ። ብራችሁ ዝጓል፣ ወርቃችሁ ዝጓል፣ ልብሳችሁ ብልበልቶታል። ስለዚህም እሱ ምስክር ይሆንባችኋል ይላል። ንዑዳን ክቡራን የሚያሰኛቸው ብፁዓን የሚያሰኛቸው ልብሳቸውን ቀደው የሰጡ ናቸው። ብፁዓን ያሰኛቸው ከምግባቸው ከፍለው የሰጡ ናቸው። ተርፏቸው የሰጡት አይደለም። ጾም የሚጠቅመው በማካፈል ነው። ጾም የሚጠቅመው በመስጠት ነው። ፍቅር ፍ ማለት ፍጹም ሁን ማለት ነው። ቅ ማለት ቅዱስ ሁን ማለት ነው። እር ማለት እርሩ ሁን ማለት ነው። ከምትበላው ከምትጠጣው ከምትለብሰው አካፍለህ እርሩ ሁን። እኔ አምላክህ እግዚአብሔር ርሁሩ እንደሆን እናንተ ርሁሩሃን ሁኑ። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ እያንዳንዳችሁ ለምትሰጡት ስጦታ አትመጻደቁበት፣ መለከት አታስነፉበት። ስጦታችሁ በስውር ይሁን፣ ማንም አይወቅባችሁ ይላል። እናንተና እግዚአብሔር ታውቃላችሁ። አይን የሌላቸው አካላቸው ይጎደላል። እጁ የተቆረጣል፣ እግሩ የተቆረጣል፣ አካሉ ይጎደላል። ነጠላ ለብሰው ምስኪኖች አሉ፣ በጎረቤቶቻችሁ በቤቶቻችሁ አሉ። መለመን ያፈሩ ሰዎች አሉ። እነዛንም እንድታዩአቸው እግዚአብሔር ይፈልጋል። በእግዚአብሔር ስም ለሚለምን ሁሉ ስጥ ይላል የእግዚአብሔር ቃል። አንድም ኃጢአትን ላለመስራት የሚራቡ የሚጠሙ ብፁዓን ናቸው። ዮሴፍ አንድ ነገር ገጥሞት ነበር። የንጉሱ ሚስት መልክ ያምራል፣ ውበት ያምራል፣ ስለዚህ ከአንተ ጋር መተኛት አለብኝ ብላ ተጠማጠመችበት ይላል። ይህንን ኃጢአት አላደርግም በእግዚአብሔር ፊት አለ። ሰዎች እኮ አሁን የሚደበቁት ከሰው ነው። ሚስት ከባሏ ተደብቃ፣ ባል ከሚስቱ ተደብቆ፣ ሚስቴ እንዳሰማ፣ ባሌ እንዳይሰማ፣ ወገኔ በጎረቤት እንዳያየኝ። አቤት! የእግዚአብሔር ግን አያይም። አንዱ ምስክር የተቀመጣችሁበት የቆማችሁበት ምድር ነው። እንዲህ ይላል ኢሳይያስ፣ ምድር አለቀሰች ይላል። በለዋ ላይ የሰፈረው ሰው ኃጢአት ሲሰራ ሲበድል አይታ ምድር አለቀሰች ይላል። ሁለተኛው ምስክር ብርሃን ነው። ይህች ፀሐይ ከእግዚአብሔር ታዛ ነው የምታበረው፣ ስለዚህ ፀሐይ ትመሰክራለች። ሶስተኛው ምስክር ጨለማ። ሌሊት ብትሰሩት ጨለማው ይናገራል። ፀሐዩ የሚታዘዘው በእግዚአብሔር ነው። ሌሊቱ የሚታዘዘው በእግዚአብሔር ነው። ቀኑ የሚታዘዘው በእግዚአብሔር ነው።
ቀን ይሁን አለ ሆነ ሌሊት ይሁን አለ ሆነ በቅ ስለዚህ ነው ሰማይ ስሚ አለ ኢሳይያስ ምድር አድምጪ በመቃብር ያሉ ሰዎች ይሰሙኛል አለ ጌታችን ኢየሱስ ክርስቶስ አራት ቀን ይሆኑ ያለ አዛር ጆሮ ሰማ ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 በጾም በጸሎት በዋይታ በለቅሶ ወደ እኔ ተመለሱ ልባችሁን እንጂ ልብሳችሁን አትቅደዱ ይላል ማቅም ይለብሳሉ አመድም ይነሰንሳሉ ልባቸው ግን ሽፍታ ነው ልባቸው ግን በትዕቢት ተይዟል ልባቸው ግን በስስት ተይዟል ልባቸው አልተዋረደም በመዝሙር 50 እንዲህ ይላል እግዚአብሔር የተዋረደውንና የተሰበረውን ልብ እግዚአብሔር አይንቅም ይላል ከትዕቢት ሳትወጡ ከስስት ሳትወጡ ከክፋት ከምቀኝነት ሳትወጡ ጾመኛ መምሰል ያስቀጣል እንጂ አያድን ለዚህ ነው ቅዱስ ያሬድ የመጀመሪያው ጾም አይን ይጾማል ታዲያ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ እንዲህ አለ የቅዱስ ያሬድን አጽን ነው በአይኑ አይቶ በልቡ ያሰበ አመነዘረ በጾም ወራት አይኑ ያልጾመለት ሰው ጾሙ ከንቱ ይሆናል ጾም ራስን መግዣ ልጓም ነው ሁለተኛ አለ ጆሮ ይጾማል ይሄ ጆሮአችሁ ጌታ እንዳለ የእግዚአብሔርን ቃል እንዲሰማ ብቻ ነው የተፈቀደልን መንፈስ ቅዱስ እንዲያድርባችሁ አው ጆሮአችሁ የእግዚአብሔርን ቃል ይስማ ሐሚተኞች ነፍሰ ገዳዮች ናቸው ይላል ወንድሙን በቀስታ የሚያማ ነፍሰ ገዳይ ነው እንዴው ደግ መስሎ ወዳጅ መስሎ ቤተሰብ መስሎ የሰው ስጋ አስበልቷችሁ ይሄዳል የሰው ስጋ እየበሉ ጾም የለም ማለት ነው ሶስተኛ ከንፈር ይጾም አያችሁ እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 6 ከንፈሮቻቸው ከረከሱባቸው ሰዎች ጋራ ውያለውና ከንፈር የረክሷል ይላል በእሳት ቡጠት ይዞ መጣ ከንፈሩን መካው ይላል አነሳው ይላል ክብር ለመድኃኔዓለም ይሁን ከንፈራችሁን እግዚአብሔር ይጠብቅላችሁ ያንጻላችሁ መድኃኔዓለም ከንፈር ይጾም አራተኛ ምላስ ያዕቆብ መልእክት ምዕራፍ 3 እንዲህ ይላል አንደበት እሳት ነው የፍጥረትን ሩጫ ያቃጥላል ይህ ምላስ ይባርካል ይህ ምላስ ይለምናል ይህ ምላስ ይመርቃል ይህ ምላስ አዎ መልካሙን ነገር ሁሉ ይናገራል ነገር ግን እምትረግሙበት ከሆነ እምታሙበት ከሆነ ክፉ ነገር እምታወጡበት ከሆነ ቅዱስ ጳውሎስ እንዲህ ይላቸዋል ሮሜ ምዕራፍ 3 ቁጥር 11 አንድስ እንኳን ጻድቅ የለም ጉረሯቸው የተከፈተ መቃብር ነው ወላዋይ መላስ አላቸው መርዝ የሞላበት ይላል መጽሐፍ ቅዱስ እንዲል ደደብ ደንቆሮ ጨርቅ ለባሽ ብሎ ወንድሙን የሚሳደብ በገሃነም ይፈረድበታል ሸክላውን የሰደበ እግዚአብሔርን ይሰድባል ይላል ቅዱስ ጳውሎስ ስለዚህ በገሃነም ፍርድ ይገባዋል ምላሳችሁ ካልጾመ ከስራችኋል አዎ ለዚህ ነው አንደበት እሳት ነው የፍጥረትን ሩጫ ያቃጥላል አመላችሁ ሳይታረቅ ከእግዚአብሔር ሳትገናኙ ጾመኛ መምሰሉ ቀሚስ ነጠላ ለብሶ ቤተክርስቲያን ጠዋት ኪዳን ቀን ቅዳሴ ማታ ሰርክ ጸሎት መመላለሱ ትርጉም ስለሌለው
መጀመሪያም መላሳችሁን አክሙ እንዲህ ይላል ቅዱስ ያዕቆብ መርከም መሪያለዋል በቅሎም ልጓም አለዋል አንደበቱን የገዛ ማን ነው ይላል ጥያቄ እግዚአብሔር መላሳችሁን ያክምላችሁ አምስት እጅ ጾም ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 እናንተ ሌቦች ገንዘቤን ሰርቃችሁኛል እናንተም ምንድን ነው የሰረቅነ ትላላችሁ አስራቱን በቁራቱን ሰርቃችኋል በእርግማን ቀን እርጉሞች ናችሁ ይላል በትክክል አስራት በቁራት ያልሰረቀ እጅ አለ ወይ ነብዩ እንዴ ነው ሰው እግዚአብሔርን ሊሰርቅ ይችላልን ይላል እግዚአብሔር እኮ የሚፈልገው በማንኪያ ነው ላንተ የሰጠህ ግን ባካፋ ነው አልበቃ ብሏችሁ በትንሽ ገንዘብ ከእግዚአብሔር ጋር ተጣላችሁ ስለዚህ እጃችሁ ይጾም ሰባተኛው ነው የመጨረሻው እግር ይጾም ወደ ጣዖት ቤት የምትሮጥ እግር ወደ ዘማዊ ቤት የምትሮጥ እግር ይጾም ተፈሳሐኩ እስመ ይቤሉን ቤተ እግዚአብሔር ነሐውር አለ ልብ አምላክ ዳዊት እነሆ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል እግራችሁ ወደ እግዚአብሔር ቤት ቢሮጥ ያ እግር እድለኛ ነው እንግዲህ ልብ በሉ የጽድቅ ጾም ማለት ይሄ ነው ጽድቅን የሚራቡና የሚጠሙ ማለት ይሄ ነው እናቶች አባቶች እህቶች ወንድሞች እንግዲህ እግዚአብሔር እንዳለ ጽድቅን መራብና መጠማት ከፈለጋችሁ ህዋሳታችሁን አሁን የቆጠርናቸውን ይጾሙ ሊቃውንቱ አይን ይጾም ጆሮ ይጾም አንደበት ይጾም ይላሉ ሊቃውንቱ በጾም የሚሉት ቀለም የቅዱስ ያሬድ ይሄ ነው ይሄ ነው ምስጢሩ ወደ ልፍኝ ግባ ፊትህን ታጠብ ራስህን ተቀባ ትርጉሙ ምንድን ነው ካላችሁ አራት ነገር ይዞ በጾማችሁ ወቅት ስትጸልዩ ስትጾሙ ቤተክርስቲያን ስትመጡ እነዚህን አድርጉ አለና አዎ የመጀመሪያው ትህትና ሁለተኛው ንጽህና ሶስተኛው ደግሞ ፍቅር አራተኛው የንስሐ እንባ ፊትን ታጠብ ማለት በንስሐ እንባ ታጠብ ማለት ነው ስለ ኃጢአት አልቅስ ማለት ተቀባ ማለት ፍቅር ይዘህ ጸልይ ጾም ማለት ፍቅር የሌለው ጾም ፍቅር የሌለው ጸሎት እንባ የሌለው ንስሐ ወደ እግዚአብሔር ያርግ ጌታዬ መድኃኒቴ ይቅር በለኝ እኔ ዘማዊ ነኝ እኔ ኃጢአተኛ ነኝ አጃለች በሉቃስ ወንጌል ምዕራፍ 6 ቁጥር 36 እምታዩዋት አንድ ሴት አለች በጌታ እግር ላይ ተደፍታ ታለቅስ ነበር በእንባው እግሩን አጠበችው ይላል በጸጉሯ እግሩ አበሰችው ይላል ሽቶ ቀባችው ሳመችው ብዙ ወደደችው ይላል ስምዖን እቺ ሴት ብዙ ወዳኝ አለችና በእንባ እግሬን አጥባለችና በንስሐ እንባ ታጥባለችና ኃጢአቷ ተደመሰሰላት አለ ደስ ይበላች ከሁሉ መድኃኒት አንቺ ሴት ኃጢአትሽ ተደምስሶልሻል በሰላም ወደ ቤትሽ ግቢ የንስሐ እንባ ማለት ይሄ ነው በንስሐ እንባ ታጠብ ቅኖና ተቀበላችሁት ካላለቀሳችሁ ስለ ኃጢአታችሁ ካልተጸጸታችሁ ንስሐ ማለት መጸጸት መመለስ ማልቀስ በንስሐ መታጠብ ያ ከፍቅር ጋር ያለ ንቀት ያለ ትዕቢት ያለ ኩራት ያለ ክፉ ሐሳብ በደግነት በየዋህነት በቅንነት የመጣችሁ አዎ ይህ ብፁዓን ያሰኛችኋል ይሄንን አድርጉ ትህትናን ይዛችሁ ፍቅርን ይዛችሁ በንስሐ እንባ ታጥባችሁ ወደ ቤተ ክርስቲያን የመጣችሁ የታደላችሁ ናችሁና እግዚአብሔር ለዚህ ፍቅር ያብቃችሁ አባቶችም እናቶችም እህቶችም ወንድሞች ሁላችን በአንድነት ወደ እግዚአብሔር ወድቀን ንስሐ ገብተን በንስሐ እንባ ታጥበን
يزلالم هيوتن اندناغي اكزيابهير يردان لاستمارن لمكرن لقسسن للولا ملاكاتشن كبر مسكان ايدرسو قالي ودي هسمالن ياغلقل وزمنا چون اكزيابهير املاك يباركلن بسلام ياسادر بسلام يهونن جرنتون مرتون يكرتون ياركبن لهاقراجن لأيثيوبيا سلامون يفزالن ازراجن دقمو ببركات يومجلن أباتاجن ويبرن نسالي أباتاجن هوي عيناتشين نشمار عمانشين عين كوبر يتواهدو لجوجن ودشالن بسم عاب وولد ومنفس قدوس أهدو أملاك آمين ውድ ተመልካቾቻችን እንደምን ሰነበታችሁ እንደምን ከረማችሁ ዛሬ ይዤላችሁ የቀረብኩት በሰሜን ሸዋ ሀገረ ስብከት በእንሳሮ ወረዳ ቀን ማርያም ትባላለች ይቺ የቀን ማርያም ታሪከኛ ቦታ ነች ምናልባት ወደ በልበሊት ኢየሱስ ስትወርዱ በስተቀኝ በኩል ትገኛለች ልዩ የሆነች ቦታ ናት እና የመጀመሪያ ማሳያችሁ መውረጃውን የመውረጃውን ይውት እንግዲህ በዚህ ገደል ላይ ነው የሚወረደው ይሄንን ገደል ወርዶ ነው እንግዲህ ቀን ማርያም የምትገኘው ቀን ማርያም እንግዲህ በሌሊት ፀሐይ ወጥቶ ስለበራ ነው ቀን ማርያም የተባለችውና ታሪኳ ግሩም ነው እንግዲህ ታላቁ አባት አቡነ ቀውስጦስ ትልቅ አባት የሚረዷት ናቸው በጸሎታቸው ያግዟቸዋል እንዲሁም ጻድቁ አቡነ ቀውስጦስ ገድላቸውን ትንሽ እንስማና እንመለስ በዚህ እንዲወገድ እንዲገሉት አዘዘ እነኛም 16 የሚሆኑ ባለሟሎች በሌሊት በበዮ ሜዳ በኩል ወደ እንሳር ወሰዱት ወደ ጫካም አስገቡት በዚያ ጎኑን በተሳለጥ ወር ወጉት ከጎኖቹም እንደ ብርሃን የሚያበራ ቀይ ደም ፈሰሰ በዙሪያ ባሉት አውራጃዎች አበራ በዚያ ሌሊትም የጨረቃ ብርሃን አልነበረምና ከደሙ መፈሰት የተነሳ የብርሃን ተአምር ታየ ሁሉንም አበራ ሌሊቱን ፈጽሞ እንደ ቀን ሆነ የሰማይ መላእክትም በየወገናቸው ወርደው ነፍሱን በታላቅ ክብር አሳረጓት እመቤታችንም ማርያም ከአየር ተቀበላ በመጎና ጸይፎ አቀፈቻት መላእክቶቹም እኛ እናቅፋለን በክንፎቹም እናዝላለን የከበርሽ አምላክ እናትነሽና አንቺ ነፍሱን ማቀፍ ተይ አሏት እመቤታችንም ግን ለመላእክት እንዲህ ብላ መለሰችላቸው ከሰው ሁሉ ይልቅ ወዳጄ ነውና ከእኔ በቀር ሌላ አይዘውም እርሱ እንደወደደኝ እኔም ወደዋለሁ ለእግዚአብሔር መንግስት እስትገባ ድረስ ነፍሱን እንደ ልጅ አዝላታለሁ ነፍሱንም ከወደደችኝ እናቱ ነፍስ ጋራ ተቀብ ተመጣለች የነፍሱ መኖርያ ልጅ ከሰጠኝ መካነ ረፍት ውጪ በሌላ ስፍራ አይሆንም የረፍቱን ቀን በረፍት የቀን ጥር 21 ቀን በሁለ በዚያችም ቀን በየአመቱ መቃብሩ ላይ ወዳልበት ስፍራ ወርጄ በቅዱስ ልጅ በረከት መታሰቢያውን የሚያደርጉትን ስሙን በመስጋና በውዳሴ የሚጠሩትን ይባርካቸዋል በየአመቱ ይወረደሽ ማለት ነው ሜታችን ቁርባናቸውን ተቀብዬ በልጄና በአባቱ መንፈስ ቅዱስን አቀርብላቸዋል መታሰቢያውን ለሚያደርጉም ኃጢአተኛ ሰው ኃጢአቱን ይቅሪሉታል አለቻቸው ይህን ብላ እመቤታችን ማርያም በጀርባዋ ስላ ፍጹም ደስታ ወደ እግዚአብሔር ፊት አደረሰችው ከዚህ ከርሷም ጋራ ወደ እግዚአብሔር መንግስት ገባ በማግስቱም ከንጉሱ ዘንድ አንድ መኮንን ከሰራዊቱ ጋራ ወረደና በርኑን አንስቶ በታላቅ ክብር ቀበረው የሞትክበትን ያችን አካባቢ በግዛቱ ውስጥ ነበርና የደሙን ተአምር በሌሊት እንደ ፀሐይ ሲያበራ አየ የዛችም አካባቢ ስም ቀን ብሎ ጠራት ዝክርህን ያዘከረ ስምህን የጠራ በጸበሉ አፈር የተተቀባ በጸበሉ የተጠመቀ እስከ ኢየሩሳሌም መቃብሬ እንደተሳለመ ብሎ ከመነገደ ኢየሩሳሌም ብሎ ቃል ኪዳን ሰጥቷቸዋል ቃል ኪዳናቸው ልዩ ነው እና ቤተክርስቲያኑ በእግዚአብሔር ፈቃድ አጀመረ ነው እዚ ላይ ደርሶ አሁን ቢም ታስሮ አራው ተዋቅሮ ቆርቆሮም ተገስቷል አሁን የጣራው ማገርና ወራጅ እሱ ነው የቀረው ስለዚህ እሱን አሁን ስላጡ ዝላይደርሰን ቆመናል ስለዚህ ቤተክርስቲያኗ በቅርብ ቀን ውስጥ ተጠናቃ በብፁዓን አባቶቻችን ተመረቃለች ማለት ነው ዋሻው ይሄን ይመስላል
عبنا تمرت بيتو هني مسلال يبي تكسيانو سراي هني مسلال انقريد موستي سمواتشو قابري وارصاد درو كاجبو داعتي سلهونا لازي لنسا ميابركتونا قر من مسلالي اللو فتا عماس شقاري هونو اسكازي درس زاقي توبنا اهون قلم على قرقر على انشأت على انشأتو يبس بس هندو متاقوتي هونا نلرجي مامتا كاقابري واقم بلاي هونو وندمو تشاتشين يارتو رسطو كتايو تشالاتشو سلام بيتا تشنا سلاغونا قوس بس بلان أجي أشون زر بولن. ده وين نحلك عنده هو نعنشار سالن ثانو قديا. رجلا سنعنش على سنري وستاندرا سالعين. واقعهم بلت بلت يج أمرانه. مثوب مثوب يج أمرانه. سبنتو ميج أمران. عدرو ميج أمرانه ونجي. عدرو كان سؤال ميبان لعريلا. كلو نعنش أمره سلام ميجين. أكمل نسا. إنشا توم يو تايال. شيرو تايال. إيه ولا تكوم كاو تايال كاون قام كجيرة تفتوندس وكاون يهند كلام كجيرة قاشكار غنو بنا بهون ساتلاي نعم دمو يازن يتكزن إنتي زابات أشين هابونا قسطوس بهون بات بهون لا يتفتر نولي جوش كرلون يايين يانا ببن يترى يتترى قوما يك أركيدان يلا تشو يتولد تشو مناني كريستيان تولد ويلا تشو بات لزق أركيدان بلا تشو بوثاوب مدرس بسلكم هنا በወታውን እንድትደርሱልን በአባታችን በአቡነ ቆስወስም እናሳስባችኋለን ማለት ነው። እናቶቼ አባቶቼ እህቶቼ እንድሞቼ የጀመርነው ነገር መቆም የለበት። ይችን ቀን ማርያምን ተባብረን ሁላችሁ አገር ውስጥም ያላችሁ ውጭ አገርም ያላችሁ ወዳጆቹ ሁሉ ሁላችሁም ተባብራችሁ በዚህ በቤተክርስቲያኗ ባንክ ቁጥር ሁላችሁም ያቅማችሁን ልካችሁ ጣራው እንዲሰራ ነው እንመለምናችሁ ይሄን ነው። ስለ ትብብራችሁ ስለ ቀና ሐሳባችሁ በጣም አመሰግናለሁ።